ለአስር አመታቶች በኢትዮጵያ የየር መንገድ አገልግላ ለተሻለ ህይወት ወደ አሜሪካ ቀንታ ከዛሬ 3 አመት በፊት በሜሪላንድ አሜሪካ መኖር ጀመረች። ሰላማዊት በአንድ በኢትዮጵያ ምግብ ቤት ተቀጥራ ተሰራ ነበር። ህይወቷን ለማሻሻል ካላት ትልቅ ፍላጎት ካላት ያቅም ሁኔታ ሰላም በሜሪላንድ በአንድ መኖሪያ ቤት ውስጥ ከሶስት ወንዶች ሁሉም ኢትዮጵያዊ ናቸው ጋር ሼር አድርጋ ተከራይታ ትኖር ነበር። ቀኑ ቅዳሜ አመሻሽ ላይ ከስራ ተመልሳ ቤቷን ከፍታ ስትገባ በክሪ ያለ ልምዱ ቤት ቀድሟት ገብቷል። እሷም ቀጥታ ወደ ምኝቷ ቤት አመራች። እሷ ምድር ላይ በክሪ ደግሞ ፎቅ ላይ ነው የሚኖረው። በክሪም ሰላም ወደ ምኝቷ ስትገባ እሱም ወደ ምኝቷው አቀና። ሰላማዊት ከክፍሏ ወጣ ከበክሪና ከሁለቱ አብሯት ከሚኖሩት ዶርሚተሪዎቿ ሼር ወደምታደርገው ማድቤት አቀናች። በትሩም ባልተለመደ ሁኔታ ወደ ማድቤቱ መጣ። በክሪ በእጁ አንድ ነገር በቃይዞ ነበር። ሰልፈሪክ አሲድ የሚባል ብረት የሚያቀልጥ አሲድ አደገኛ ፈሳሽ። ምንም ሳይናገር ያንን አደገኛ አሲድ ሰላም ፊት ላይ መጀመሪያ ደፋባት፣ ከዛም የቀረው ገላዋ ላይ። ሰላም ጮኸች። ራሷን ለመከላከል እየጣረች እየለበለባትና እያቃጠላት ያለውን በአድ ፈሳሽ ከፊቷና ከአይኗ ላይ ለመጥረቅ ሞከረች። ግን ጉዳቱ ሰቆቃው ቃጠለው ከአቅሟ በላይ ሆነ። ቅስሟ ተሰበረ። በዚህ ሰዓት ይህ አረመኔ ሰው በክሪ አንገቱን በቂም በቀል በሚመስል ንቅንቆ ጥሏት ከማድቤቱ ወጥቶ ሄደ። የአሲድ ጥቃት በአሜሪካ በጣም አልፎ አልፎ የሚያጋጥም ነገር ነው። ሀገራችን አሁን አሁን እየከፋ መጥቷል። ብዙ እንስት እህቶቻችን ተጠቂ የሆኑ ነው። ሰላም ነፍሷን ለማዳን እየጮኸች በሩን ከፍታ ወጣች። ልብሷ ቆዳዋ በአሲዱ ምክንያት እየቀለጠ ነው። በዚህ ሁኔታ ውስጥ ሳለች ጎረቤቷ ጩኸቷን አይቶ 911 ደወለ። አምቡላንስ ሊረዳት መጣ። ፖሊስም እንዲሁ። ፖሊስ ይህንን ጉዳት ያደረሰባትን በክሪ አብደላን ሲፈልገው ቦታውን ጥሎ ሸሽቷል። አምቡላንሱም ሰላምን የሕክምና እርዳታ ልታገኝ ይዟት በረረ። ሰላማዊት ለወራቶች ጥልቅ ሕክምናዎች አድርጋለች። የቀኝ አይኗ ግን ላይመለስ በአደጋው ጠፍቶ ነበር። ሰላማዊት የኢንፎርሜሽን ቴክኖሎጂ የማጥናት ከፍተኛ ፍላጎት እንደነበራት ለአሜሪካ ድምፅ የእንግሊዝኛው ጣቢያ ቃለ መጠይቅ አድርጋ ነበር። ሴት ስለሆንኩ ነው ይህ አደጋ የደረሰብኝ። ወንድማ ብሆን ማን ይነካኛል? በሰሜን አሜሪካ የኢትዮጵያን ህብረተሰብ ይህንን አሰቃቂ ተግባር የፈጸመው ኢትዮጵያዊ አቶ በክሪ በፖሊስ ተይዞ በመግደል ሙከራ ክስ ቀርቦበታል። ጎረቤቱ እንደተናገሩት በክሪ ጤነኛነት ይሰማው እንዳልነበረ ለፖሊስ ቃላቸውን ሰጥተው ብዙ ጊዜ ብቻውን ጮክ ብሎ ያወራ እንደነበረ ተናግረዋል። የፌስቡክ ገጹ እንደሚለው በክሪ ከድሬዳዋ ዩኒቨርሲቲ በኬሚካል ምህንድስና እንደተመረቀ ይናገራል። ይህ መረጃ እውነት ይሁን ሐሰት አዲስ አውት ማረጋገጥ አልቻለችም ካለ ሁኔታ አንጻር። ነገር ግን በስሙ በተከፈተው በክሪ አብደላ በሚል የፌስቡክ ፔጅ ይህንን መረጃ አስቀምጦ ነበር። ሰላማዊት ለአንድ አመት ከ12 ቀን ያደረገችው ትግል በሚያሳዝንና በሚቆጭ ሁኔታ ከሁለት ቀናት በፊት በአፕሪል 12 2019 ራሷን በማጥፋት ተቋጭቷል። ሰላም ለአንድ አመት 12 ቀን ያደረገችው ትግል የሚያስደንቅ ለብዙዎች ምሳሌ የሚሆን ነው። ህመሙ ከምንም በላይ ሳይኮሎጂካል ጉዳቱ ፊቷ፣ አይኗና ሰውነቷ ለብረት ለማይመለሰው አሰቃቂው ሰልፈሪክ አሲድ ራት መሆን እንኳን ለአንድ አመት ለአንዲት ሰከንድ እሷ ላይ የደረሰውን ሰቆቃና አጥንት የሚሰብር ህመም መሸከሟ ጀግና ሴት ያስብላታል እንጂ ትግሏ ራሷን በማጥፋቷ በምንም መልኩ መሸፈን የለበትም። ሰላም ሆይ እንወድሻለን። ፈጣሪ ነፍስሽን በአጸደ ገነት ያኑራት። ለቤተሰቦቿ ለቅርብ ወዳጆቿና በዚያ አስቸጋሪ አንድ አመት በገንዘብ በጸሎት አብራችኋት ለነበራችሁ ሁሉ መጽናናትን ይስጥልን። እምቡር እምቡር ለምትሉት ከምክንያታዊነት ስሜት ለሚቀድማችሁ እናት፣ ሚስት፣ እህት፣ አክስት፣ ልጅ ለሆነችው ሴት ክብር ስጥ። የጫካ ጊዜ አልፏል። ሚስት ፍቅረኛ እቃ አይደለችም። ከመረጠች ጥሩ፣ ካልተመቻት ልክ እንዳንተ ያለ ምንም ቅድመ ሁኔታ መተው መብቷ ነው። ምንም ብታስከፋህ ጡንቻለኝ ብለህ እንቧከረዩ አትበል።
በጉልበትህ አትመካ ጉልበት ከፈጣሪ ነው ሴት አበባናት ተንከባከባት ሴት እናትናት አክብራት ሴት ባለቤትናት የልጆችህ እናትናት እዘንላት ውደዳት አፍቅራት ፍርድ ለሰላም ተፈራ ቀልቤሳ እንግዲህ የሰላም ተፈራ አሳዛኝ ታሪክ ይህን ይመስላል በጣም አዝነናል ራስዋን በማጥፋቷ በድጋሚ ነፍሷን በገነት ያኖረው ለቤተሰቦቿ በተለይ ለእናቷ አብሯት ከጎኗ ለነበሩት ለሁሉም መጽናናትን ይስጥልን እንላለን አዲስ አውቶችንን ፔጃችንን ሼር ላይክ በማድረግ ቤተሰቦቻችን ሆኑ መልካም ሁድ ይሁንላችሁ በእያላችሁበት እናመሰግናለን ቻው